بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم وديزي بروغرام تكتاتيوش تا السلام عليكم ورحمة الله وبركاته يا الله سبحانه وتعالى فقد كهنا زاريم سلا أحكام نون الساكنة والتنوين سلا نون الساكنة إنا سلا تنوين أكرار يمن نمامار نومي هنا إن شاء الله بأسال لفنو درسات يا نون الساكنة إنا يتنوين أكرار يهونون إظهار بتملكة أي تنال يزالو تمرتاك جنمي هنا دقمو سلا ሁለተኛው አቀራር ማለትም አልኢድም በተመለከተ የምናየው ታስታውሱ ከሆነ ከአሁን በፊት የተማር ነው ስለ ኑኒሳኪና ና ስለ ተንዊን አቀራርን በተመለከተ እንደመሆኑ መጠን ትንታኔያቸውን አይተናል እንደዚሁም ደግሞ የኑኒሳኪና ሳኪና ና የተንዊን አቀራር የሆነውን የመጀመሪያውን አቀራር አይተናል እሱም አልኢሃር በተመለከተ ማለት ነው አልኢድም የኢብሃር ተቀራኒ ነው ወደ አቀራሩ ከመግባታችን በፊት ኢድም ማለት የቋንቋ ሙሁራኖች ያስቀመጡለትን ትርጓሜ እና እንደዚሁም ደግሞ የተጅዊድ ሙሁራኖች ያስቀመጡለትን ትርጓሜ እንመለከታለን አልኢድሙ ሉተን በቋንቋ ገለጻ እንደሚያስቀምጡት አልኢድሙ ሉተን አልኢድል ማስገባት ማለት ነው عند ماسك ما من عندما يبالليهنا ادغام يبالليهنا ب quanqua muhranoch galatsaro بتجدد muhranoch galatsa دغمو ادخال حرف الساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني الى تي هي تجر muhranoch galatsaro ادخال حرف الساكن سكون هنا في في حرف متحرك ولتحرك في الاستماس بحيث يصيران لكس بحيث يصيران حرفا واحدا مشددا لك هلتو في عند في الادرقان بحيث يصيران حرفا واحدا مشددة لك من دنو ساكن هنون فيدل وليتحرك في من ناس كباقزي من هنا. هلتون فيدل لكن عند فيدل عدرقن اتبك المان بابي هنا بتجور مهرانوش قلسانو بأحكام المساكن والتنوين ادغام مالتنو ጠይብ አሁን ትርጓሚዎቸውን ከተመለከትን እንግዲህ ባለፈው ለማስታወስ ያክል ሱኩንና ሐረካ የተባሉትን በደንብ አድርገን አይተናል ሱኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ ማስገባት ስንል ይህ ሐረካ የሚባለው ፊደሎችን የማንቀሳቀስ ባህሪ ስላለው ነው የማንቀሳቀስ ባህር ያሉህ ሐረካ የሚባለው ማለት ነው ሱኩን ግን የሐረካ ተቀራ ነው ሱኩን የሆነ ፊደል ምንጊዜም ከሐረካ ነፃ የሆነ ፊደል ነው ማለት ነው አንድ ፊደል ሐረከ ሆነ ማለት ደግሞ የሱኩን ተቀራኒ ሆነ ማለት ነው ስለዚህ ሱኩን ሆነ ፊደል ወዴ ተሐረከ ፊደል ውስጥ ማስቀባት ይሄን ይባላል ኢድጋም ይባላል ማለት ነው طيب እንግዲህ በአህከም ነው ሳኪናው ተንን ህግ ከኑን ሳኪና እንደሁም ከተንውን በመቀጠል የኢድጋም ፊደላት የሚባሉ ከሀያ 8 ፊደላቶች ውስጥ ስድስት ፊደላቶች በሚመጡ ጊዜ ኑን ይሳኪናን እንዲሁም በተንዊን ተወክላ የምትገኘዋን ኑን ይሳኪና ወደ እነኝ ስድስት ፊደላቶች ጨፍልቀን ወይንም አስገብተን እናነባለን ይብ ስድስቱ ፊደላቶች እነማን እንደሆኑ እንመለከታለን እንሻላ ነገር ግን ከዚያ በፊት የአጨፈላለቁ ወይንም ስናስገባ በሁለት አይነት መልኩ ነው የምናስገባው ይህም ሲባል እንደት ነው ኑኒሳኪናን ሳኪናን እንዲሁም ተንዊንን ወደ እነኝ ስድስት ፊደላቶች በምንጨፈልግ ጊዜ በሁለት አይነት መልኩ ነው የምንጨፈልቀው አንደኛ ስንጨፈልቅ ይችን ሱኩን የሆነችዋን ኑን ወይም በተንዊን ተወክለ የምትገኘዋን ኑኒሳኪና ወደ ስድስት ፊደላቶች ስንጨፈልቅ አንደኛ በዜማ ሁለተኛ ደግሞ ያለ ዜማ ነው የምንጨፈልቀው እነሱን እንመለከታለን መጀመሪያ

የተኑን ህጎች ይብ ይህ ርዕሳችን ነው የሚሳኪና እና የተኑን ህግ የሆነው አንደኛው ይሃር ነው ከ26 ፊደላቶች 28 ፊደላቶች ይቅርታ ስድስቱ ፊደላቶች ከኑን ሳኪና ሊሆን ከትኑ በመቀጠል ከመጡ ኢብሃር ተደርገው እንደሚነበቡ ተነጋግረናል የር ፊደላቶች የሚባሉ ሁለተኛው ግን ሁለተኛው ማን ሁለተኛው አልኢድም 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 ሁለተኛው አቀራር ምንድን ነው የሚሳኪና ና የተንዊን አቀራር የሆነው ሁለተኛው አቀራር ምንድን ነው አልኢድም ነው ኢድም ማለት እንደተነጋገር ነው ማስገባት ወይንም መጨፈለቅ ነው ብለናል ኑሊሳኪና እንደዚሁም በትንኝ ተወከላ የምትመጣው ኑሊሳኪና ኢድምን እንዲሆኑ የሚያደርጉ ፊደላቶች አሉ ከ28 ፊደላቶች ስድስት ፊደላቶች ናቸው እነሱም የርመሉን ተብለው በአንድ ቀን ላይ ያስቀምጧቸዋል ያርመሉን ያርመሉን እዚህ ላይ እንደምትመለከቱት ራ ሚም ለም ዋውና ኑን እነህ ስድስት ፊደላቶች ከኑን ይሳኪና እንዲሁም ከተኑን በመቀጠል ከመጡ ኑን ይሳኪና እንዲሁም በተኒን ተወክላ የምትገኘዋን ሱኮን የሆነች ኑን ወደነኝ ፊደላቶች እንጨፈልቃለን ግን እነህ ከስድስቱ ፊደላቶች ውስጥ ማለት ነው ከኑኒሳኪና እንዲሁም ከተሚን በመቀጠል ከመጡ በዜማ የምንጨፈልቀው እንደዚሁም ከነዚህ የቀሩት ሁለት ፊደላቶች አሉ ደግሞ እነሱም እናያለ እንሻላ ከሚሳኪናሉም ከትን በመቀጠል ከመጡ ያለ ዜማ እንጨፈልጋለን በዜማ የሚጨፈልቅባቸው ፊደላቶችን እንመልከት እሱም አንደኛው ኢድም ቢሁና ይባላል አንደኛው ኢድም ቢሁና ኢድም ይብ ኢድራም ቢሆና ይህ የመጀመሪያው ያጨፈላለቅ አይነት ነው ከስድስቱ ፌደላቶች አራትን ፌደላቶች ይይዝልናል እነሱም በአንድ ቃል ላይ የ የሙ ያ ኑን ሚም ዋው እነህ አራት ፊደላቶች ከኑኒሳኪና እንዲሁም ከተኑኑ በመቀጠል ከመጡ ኑኒሳኪናን እንዲሁም በትኒን ተወክላይ የምትገኘው ኑኒሳኪና ወደ እነኝ ፊደላቶች ምን እናድርጋለን በዜማ ወይም በመነፋነፍ በጉና እንጨፈልቃለን ምሳሌው ስንመጣ እንመጣ እንሻላ ግልጽ ይሆንላቸዋል ሁለተኛው አጨፈላለቅ ደግሞ ሁለተኛው አጨፈላለቅ ኢድም ቢይር ሁለተኛው የአጨፈላለቅ አይነት ምንድን ነው ኢድም ቢይሪ ሁና ነው ብለናል ከስድስቱ ፊደላቶች የንሙ ያ ኑን ሚም እና ዋውን በምናነሳ ጊዜ ስንት ፊደላቶች ይቀራሉ ሁለት ፊደላቶች እነሱም ላም እና ራ ላም ና ራ ላም ና ራ እነ ሁለት ፊደላቶች በሚመጡ ጊዜ ከኑን ሳኪና እንዲሁም ከተኑን በመቀጠል ኑን ሳኪናን እንዲሁም በተኑን ተወከላ የምትገኘዋ ኑን ሳኪና ወደ ላምና ወደራ ያለምንም ዜማ ወይም ያለምንም ና መጫፈለቅ ይኖርብናል ማለት ነው መሳሌዎችን በተመለከተ እናያለን ወደ መሳሌዎቹ ከመግባታችን በፊት ግን ኑን ሳኪናን እንዲሁም በተኑን ተወከላ ይቅርታ ኑን ሳኪናን እንዲሁም የኢድራምን ፊደላቶች ስድስቱን ማለት ነው በሁለት ቃላት ላይ ተነጣጥለው ቢሆን እንጂ በአንድ ቃል ላይ ተግባራዊ አናደርግም በአንድ ቃ ላይ ከመጡ ማለት ነው ምንናምን ምን እንዲሁም የኢድምን እንዲሁም ፊደላቶች ስድስን ማለት ነው ኑኒሳኪናንና እነኚህ የኢድጋም ፊደላቶች በአንድ ቃል ላይ ተጣምሮ ከመጡ ህጋቸው ይቀየርና ወደ ኢሃር ሙጥለቅ ይሆናሉ በቁርአን ላይ ኑኒሳኪናን እና የኢድጋምን ፊደል ተጣምሮ የምናገኝበት አራት ቃላቶች ብቻ ይገኛሉ እነሱም እነሱም አዱኒያ አልቡኒያን እና አሲንዋን ኪንዋን እነኚህ አራት ቃላቶች በቁርአን ውስጥ ይገኛሉ አራቱ ብቻ ናቸው የሚገኙት ኑኒ ሳኪና እና እንደዚሁም የኢድጋም ፊደል በአንድ ቀን ላይ ተጣምረው ማለት ነው በዚህን ጊዜ ኑኒሳኪናን እና የኢድጋም ፊደል በአንድ ቃል ላይ ተጣምረው ካገኘን ኢድራም ተግባራዊ አይሆንም ምክንያቱም እናንብብን ምሳሌ አዱንያ የሚለውን አዱያ ብለን ኢድ አድርገ እናንብብንን ምንድነ የሚሆነው ከአረበኛ ቃላት ውጭ ነው የሚሆነው ይባላሻል ስለዚህ በዛው በሐለቱ በኢብሃር እንድነበብ ያዛሉ ማለት የተጅል መሆናኖች ስለዚህ ለእንዚያ የሚገባው ነገር ኑንሳኪናን እና የኢድራምንፊደል በሁለት ቃላት ተነጣጥለው ቢሆን እንጂ በአንድ ቃል ላይ ተጣምረው አይመጡም ይህንን ልትይዙ ይገባል ቃላቶቹም አንደኛ አዱኒያ ቡኒያን ሲንዋን እና ኪንዋን ናቸው እነህ አራቱ ቃላቶች ብቻ በቁርአን ውስጥ የተገኙ ናቸው ኑኒሳኪና እና የኢድም ፊደል ተጣምሮ የሚመጡበት ሌሎቹ ግን ሁሉም በሁለት ቃላት ላይ ነው ተነጣጥሎ የሚመጡት ይብ አሁን ወደ ምሳሌዎቹ እንለፍ ወደ ምሳሌዎቹ እንለፍና ወደ ምሳሌዎቹ መጀመሪያ ኢድም ቢጎናም በተመለከተ ኢድራም ቢቡና በኢድራም ቢቡና ምሳሌዎችን እንሻላ ሁላችሁም እየተረዳችሁ እያያችሁ እንሻላ በኢድራም ቢቡና ምሳሌ በኢድራም ቢቡና ምሳሌ ብኑን ሳኪናን እንመልከት ፈመን ያዕመል የሚለውን ቁሬ ቁርአን አንቀጽ እንመልከት ፈመን ያዕመል እዚ ላይ እንደምትመለከቱት ፈመን ያዕመል ኑን ሳኪና አለ ፈመን ያዕመል ኑን ሳኪና ይገኛል እዚ ላይ ፈመን ከሚለው ቃላት ላይ የመጀመሪያው እዚ ላይ የምትመለከቱት ኑኒ ሳኪና ነው ከሱ በመቀጠል ያለው ፊደል ማን ነው ያ ነው ያ ደግሞ የማን ፊደል ነው የኢድም ቢና ፊደል ነው የኢድም ፊደል ነው ስለዚህ ኑን ሳኪናን ወደ ያ ምናን ማድረግ እንኖርብናል ጫፍ ሊቀን ማንበብ ይኖርብናል ስንጨፈልቅ ደግሞ ስንጨፈልቅ ደግሞ በምን አይነት መልኩ ነው የምንጨፈልቀው በዚማን የምንጨፈልቀው ወይንም በጎናን የምንጨፈልቀው ምክንያቱም ከኑኒሳኪና በመቀጠል የመጣው ፊደል ያ የኢድራም ቢጎና ፊደል ስለሆነ ወይንም በዜማ ተደርጎ የሚጨፈለቅ የሆነው ፊደል ስለሆነ ማለት ነው ያ ማለት ነው እና ስለዚህ ከኑኒሳኪና በመቀጠል አራቱ የንሙ የነገርኳችሁ ያ የኑን ሚምና ዋው እነኚህ አራቱ ፊደላቶች የኢድም ምንድናችሁ የኢድም ቢሁና ፊደላቶች ናቸው ስለዚህ ከኑን ሳኪና በመቀጠል የመጣው እዚህ ላይ እንደምትመለከቱት ያ ነው ኑን ሳኪናን ወደ ያ ምን ማድረግ ይኖርብናል በዜማ መጨፍለቅ ይኖርብናል እስኪ እንቅራው ፈመንያዕመል አንዳንዶቻችን ፈመን ያዕመል ብለን ነቀራለን ትክክል አይደለም ወይም ፈመን ያዕመል ለምላሳችን ከባድ ነው ስለዚህ ምን ብለን ማንበብ ይኖርብናል ፈመይ እዚህ ላይ የሚወጣ በኮሽኮሻችሁ የሚወጣ ምን አለ ዜማ አለ እሱን አሁን ለምሳሌ አፍንቻችሁ ያዝ ብታደርጉት አይቀራም ፈመይ ሹፎ እና በዚህ መልኩ ነው እና ምንድነው ሁና አብሮ ይቆራኘዋል ስንቀራ በምናይ መልኩ ነው መን የልመንን የዕመል ብለን ተነፋንፈን ወይም ዜማ አድርገን ወይሳኪነንደያ መጨፍለቅ ይኖርብናል ማለት ነው ምሳሌ በተንዊን ከይረኛራህ እዚህ ላይ እንደምትመለከቱት ረን እዚህ ላይ ፈ አለ ከዛ በመቀጠል የመጣው ፊደል ማን ነው ያ ነው ከተንዊን በመቀጠል የመጣው ፊደል ማን ነው ያ ነው የመጣው ያ ደግሞ የማን ፊደል ነው የኢድራም ቢና ፊደል ነው ስለዚህ በተንዊን ተወክላ የምትገኘዋል ስኩን የሆነች ኑን ወደ ያምን ማድረግ ይኖርብናል በዜማ ጨፍልቀን ማንበብ ይኖርብናል ምክንያቱም ያ የማን ፊደር ስለሆነ የኢድም ቢሁንና ፊደር ስለሆነ ስናነብ ይረን የራ ብለን አንቀራም ወይም ይረ የራ ብለን አንቀራም ለምን አይመልኩ ነው ማንበብ ያለብን ይረን ብለን ኑኒሳኪናን በትምን ተወክለ የምትገኘው ኑኒሳኪና ወደ ያ በዜማ ምን ማድረግ ይኖርብናል መጨፍለቅ ይኖርብናል ማለት ነው ይህ በኢድም የጎና ምሳሌ ነው የኢድጋም ቢገይር ጎና ፊደላቶችን ማየት እንችላለን በዚህ ምሳሌ መሰረት እናንተ ብዙ ማየት ትችላላችሁ በጣም ብዙ ምሳሌ ሱረቱ አልመሰድ ላይ ብዙ ቦታ ላይ ይገኛል ተበት የደ አቢ ለሀቢን ወተብ ስንል አቢ ለሀቢን ወተብ አደለም አቢ ለሀቢን ወተብ ኢድጋም ቢጎናን እናገኛለን እዚህ ላይ ከሱረቱ መሰድ ላይ ብዙ የኢድጋምን ህግጋቶች እናገኛለን እሱም ላይ መከታተል ችላላችሁ እንደዚሁም ከብዙ ስራዎች ላይም እናገኛለን እንሻላ በዚህ ምሳሌ መሰረት እናንተ መለማመድ ይኖርባቸዋል ኢድም ቢና ቢይር ናን በተመለከተኒ ኢድም ቢይር ና እንደተነጋገር ነው ሁለት ፊደላቶች ብቻ ብያለሁኝ ከነ ከአራቱ የንሞ ከሚለው ፌደላቶች ውጭ አሉት ማለት ነው ከመጡ ከሚሳኪና ሁም ከተንን በመቀጠል ላምናራ ላም እና ላም እና እነህ ሁለት ፊደላቶች ከኑኒስ ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑኒስ ሳኪናን እንዲሁም ተ ተወከላ የምትገኘ ኑኒ ሳኪና ወደ ፊደላቶች ምን ማድረግ ይኖርብናል ያለ ዜማ ወይም ያለ ውና መጨፍለቅ ይኖርብናል ማለት ነው ምሳሌ አለንያር ይህንን ምሳሌ ማየት እንችላለን በላም ማለት ነው አለ እዚ ይ እንደምትመለከቱት አለያሑ ስንን ንኒሳኪና አለ። ا اي كتا كزيញاو ادغام بيغير غننا نيا كانو يساكينا بمكطل ليه متطا فيدل لام نو يمان نو يا ادغام بيغير غننا فيدل نو زيلاي لام يا ادغام بيغير غننا فيدل نو كانو يساكينا بمكطل ليه متطا صح سلازي الا يحور بلن بقطت انون ባህሪዋንም ፊደሏንም አጥፈተን ማንበብ ይኖርብናል አንለየሆ ብላን እዛ ላይ አንዘገይም ከላም ላይ በቅጥታ አጥብቀን ኑኒሳኪናን ሙሉ በሙሉ ነው የምናጠፋት ባህሪዋንም ያለን ፊደሏንም አጥፈተን ነው የምናነበው እንደት ማነባበባችን አለኝ ይሁን ምክንያቱም ቢይሪ ሁና ነው የተባል ነው ቢይሪ ያለ ዜማ ነው የምትጨፈልቀው ከኑኒሳኪና ንዲሁም ከተሚን በመቀጠል ላምናራ ከመጡማ ኑኒሳኪና በተሚን ተወክላ የምትገኘዋ ኑኒሳኪና ያለ ዜማ ነው የምንጨፈልገው ምክንያቱም ላምናራ የኢድም ሊይር ና ፊደል ስለሆኑ ከሚሳኪና እንዲሁም ከትን በመቀጠል ልብ በሉ ላምናራ ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋል ሱቁን የሆነች ኑን ወደ ላምና ወደራ ያለ ዜማ መጨፍለቅ ይኖርብናል ልክ እዚ ላይ እንደምትመለከቱት እዚ ላይ አለ ኑን ሳኪና እናገኛለን ከኑን በመቀጠል የመጣ ፊደል ማን ነው ላም ነው ላም ደግሞ የኢድም ቢይሪ ና ፊለነው ስለዚህ አለንየር ሾፉ በዚህ መልኩ ነ የምታንቡት አንዳንዶቻችን አነለን የር እናለን አነለን ህር ማይደረግም ለን የር ብለን ና ወይም ዜማን በቀጥታ ነው ማየታቸው ከሆነ ከላም ላይ ምን ያደርግበታል ከላምና ከላ ሸዳ ያመጣበታል ሸዳ ምክንያቱም ካሚል ስለሆነ ማለት ነው ካሚል ሌላ ስሙ ኢድም ቢይር ና ቢይሪና ካሚል ይታል ካሚል ካሚል የተባለበት ምክንያት ምንድን ነው ባህሪውም ፊደሉም ሙሉ በሙሉ ስለሚጠፋ ነው ኢድም ቢኩና ደግሞ ናቄስ ይባላል ምክንያቱም ናቄስ የተባለበት ባህሪው እንዳለ ሆኖ ባህሪው እንዳለ ሆኖ ፊደሉን ስለምናስወጣ ነው ምሳሌ ላይ እንዳየ ምሳሌ ላይ እዚህም ማየት እንችላለን አለኝ የሁር ስንል ሁለተኛው ኑኔ ሳኪና ላይ ማን የመጣው ያ ነው የመጣው አለ አለ ስንል ምንም አይነት ጉና ምንም አይነት ፊደል አይቀንትን አይልም ኑኔን አጥፍተን ነው የምናነበው ይህነ ግን ኢድራም ቢጉናን ግን አለኝ ብለን ያ ላይ ምን አደረግን ጉናን አመጣን ዜማን አመጣን የማን ነው ዜማው የኑን ነው ስለዚህ ባህሪውን አስቀርተን ፊደሉን ግን እንትን አስወጥተናል የመጀመሪያው ኢድም ቢይሪ ጎናን ግን ባህሪውንም ፊደሉንም ያስወጠ ነው ስለዚህም ኢድም ቢይሪ ና ካሚል ይባላል ካሜል የተባለበት ምክንያት ባህሪውም ፊደሉም ስለሚጠፋ ነው ኢድም ቢሁና ደግሞ ናቂስ ይባላል ባህሪው ቀርቶ ፊደሉ ስለሚጠፋ ነው ይህንን ይመሰላል ኢድም በዚህ ምሳሌ መሰረት እናንተ ብዙ ምሳሌዎች ማየት ትችላላችሁ በተንዊን እንሻላ አንድ ምሳሌ ሊጨምራችሁና ከዚያ በኋላ እናንተ በዚህ ምሳሌ መሰረት ተለማምዳችሁ ትመጣላችሁ ሱረቱ አልበይና ላይ أبداً رضي الله عنه أبداً رضي الله أبداً رضي الله عنه رضي الله تنوين دال رضي الله ከዳን ላይ ተኑ እናገኛለን ከተኑን በመቀጠል የመጣው ፊደል ማን ነው ራን የመጣው ራ ደግሞ የማን ፊደል ነው የኢድም ቢይሪ ቡና ፊደል ነው ስለዚህ በተኑን ተወክላ የምትገኘዋን ኑን ወደ ራ ምን ማድረግ ይኖርብናል ያለምንም ዜማ ወይም ያለምንም ሁና ጨፍልቀን ማንበብ ይኖርብናል እንደ አነባበቡ አበዳ ረ ላሁ አበዳ በትን ተወክላ የምትገኙ አኑን ይሳኪና ባህሪዋንም ጥፍት አድርገን በቀጥታ ወደራ ጭፍልቅ አድርገን ወይም አስገብተን ነ የምናነበው ማለት ነው ይህ ሁለተኛው የኢድም አይነት ነው ኢድም ቢይሪ ውና ማለት ነው ስለዚህ በዚህ መልኩ እንሻላ እናንተ ምሳሌዎችን ማየትና መለማመድ ትችላላችሁ ጀዛኩም ይረን ኢንሻላ እንግዲህ ኑኒሳኪን ና ተንዊን አራት አቀራር ነው ያላቸው የመጀመሪያው ኢዝሃር ነው ጨርሰናል ግጽ አድርገን ማበብ ነው ሁለተኛው የኢዝሃር ተቀራኒ ማስገባት ወይንም መጨፈለቅ ነው ሶስተኛው አልኢቅላብ በሚቀጥለው ፕሮግራማችን እንቀጥላለን እንሻላ በዚህ ምሳሌ መሰረት እናንተ ሁላችሁም ተለማምዳችን ቶሎ የዛሬው እዚህ ይበቃናል ጀዛኩም ላ ሩ አሰላሙ አሌይኩም ወበረካቱ